ጤና ይስጥልን ተመልካቾች፣ ሳምንታዊው የሰሞኑን አዲስ ፕሮግራም ጀምሯል። ሰሞኑን አዲስ በዛሬ ዝግጅቱ ህዳር ወር ነውና ስለ ህዳር ደግሞ ሲነሳ በብዛት ስለ አዲስ አበባ ጽዳት፣ ስለ ከተማ ጽዳት በጣም ይወራል እና ከዚህ ጋር በተያያዘ ስለ አዲስ አበባ ጽዳት ጥቂት መረጃዎችን ወደ እናንተ እናደርሳለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ እንደተለመደው እንድትከታተሉኝ ከወዲሁ ጋብዛችኋለሁ። አዲስ አበባ ከምትታወቅባቸው ልዩ ልዩ ነገሮች አንዱ ቆሻሻ ነው ብል በርካቶች ከኔ ሐሳብ ጋር የምትስማሙ ይመስለኛል። እንግዲህ ከዚህ ጋር በተያያዘ ከአዲስ አበባ ጽዳት ጋር በተያያዘ በርካታ ነገሮች ይነገራሉ። በርካታ ሰዎች፣ ግለሰቦች፣ መንግስት፣ የተለያዩ ድርጅቶች አዲስ አበባን ለማጽዳት አዲስ አበባን ማጽዳት አለብን የሚሉ እንቅስቃሴዎችን በየጊዜው ሲያደርጉ ይታያል። ከነዚህ መካከል አዲስ አበባ 125 አመቷን ባለፈው አመት ስታከብር አንድ የቁንጅና ውድድር ተካሂዶ ነበርና እዚህ ቁንጅና ውድድር ላይ ወይዘሪት አዲስ አበባ ተብላ የተመረጠችው ወይዘሪት ምን ታደርጋለሽ ብታሸንፊ ስትባል ለአዲስ አበባ አዲስ አበባን አጸዳታለሁ ብላ ነበር። ታዲያ ይሄንን ቃልን ጠብቄ አዲስ አበባን አጸዳለሁ በሚል ዩቲዩብ ወይዘሪት አዲስ አበባ እንግዲህ በተለያዩ የአዲስ አበባ ጎዳናዎች ላይ ጽዳቶችን ስታካሂድ አይቻታለሁ። አይናለም ራስን አስተዋውቂልኝ ለተመልካቾች። እሺ፣ በቅድሚያ አመሰግናለሁ ኤደን፣ ጥሪዬን አክብረሽ ፕሮግራም መለከተኛል ብለሽ ስለመጣሽ ሰሞኑን አዲስንና ኢቤስቶችን በጣም ነው ማመሰግነው። ስሜ ወይዘሪት አይናለም ይባላል። ሚስ አዲስ አበባ 125ኛ ክብረ በዓል በምታከብር ጊዜ የቁንጅና ውድድር በተዘጋጀው ከ125 ቆነጃጅቶች መካከል የአንደኛው ወጥቼ ሚስነቴን ይዣለሁ። በወቅቱ በነበረው በቁንጅና ውድድር ሳሸንፍ ቃል የገባሁት ነበረ፣ አዲስ አበባ እንደ አዲስ አበባነቷ አዲስ አበባ አይደለችም፣ ለኔ ብዙ ነገር ይጎላታል። ጽዳት በተመለከተ ማለት ነው። ና አጸዳለሁ ባልኩት መሰረት የህዳር ሲታጠን በየአመቱ ሁልጊዜ እንቅስቃሴ ይደረጋል። ያ ሀገራዊ ይዘት ኖሮት እንዲቀጥል አደርጋለሁ ነበር አንደኛው እቅዴ፣ ቃል የገባሁት። ሁለተኛው ደግሞ ጽዳቱ ላይ ከፍተኛ እንቅስቃሴ አደርጋለሁ ነበር ያልኩት። ያው ቃሌን ጠብቄ ህዳር 12 ከ9 እስከ 11 3 ተከታታይ ቀናት በተለያዩ ክፍለ ከተሞች አጥንቻለሁ። እንግዲህ እንደነገርሽኝ ከሆነ 125ኛ አመቷን አዲስ አበባ ስታከብር የአዲስ አበባ መስተዳደር ያዘጋጀው ዝግጅት ነበረ። 125 ቆነጃጅቶችን አወዳድሮ ያው እንግዲህ አንቺን መርጦሻል። እንግዲህ እንዴት ነበር እስቲ ሂደቱ? መጀመሪያ ወይዘሪት አዲስ አበባ የሚባሉ ብዙ የቁንጅና ውድድሮች በርከት ብለው አልተካሄዱም እኛ ሀገር ላይ በብዛት ወይዘሪት ኢትዮጵያ፣ ወይዘሪት ዩኒቨርስ ኢትዮጵያ እንደዚህ አይነት ውድድሮች እኔ ጋም ከቀደም ብለው እኔ ፕሮግራም ላይም ቀርበው ያውቃሉ። ከዛ ውጪ ግን ወይዘሪት አዲስ አበባ እንደዚህ በሰፊው በደንብ አልተነገረም ነበረና እስቲ ምን ይመስል ነበር ዝግጅቱ? አንቺ ወይዘሪት አዲስ አበባ ሆነሽ የተመረጥሽበት? ያው ፕሮግራሙ በጣም ከፍተኛ ነበር። በአንደኛ ወይዘሪት አዲስ አበባ 125ኛ ምስረታዋን በማስመልከት ስለሆነ የመጀመሪያ በመንግስት የተካሄደ የቁንጅና ውድድር ነበረ። በአዲስ አበባ መስተዳደርና በዋፋ ማርኬቲንግ አንድ ላይ በጋራ በመሆን ነበር ያዘጋጁት። በጣም ከፍተኛ ድባብ ነበረው፣ ደስ ሲል ነበር። 125 ቆነጃጅቶች ነበሩ። የዛን ጊዜ በተመረጥንበት የጥያቄ የተለያዩ የሚመለከታቸው አካላቶች የተለያዩ ጥያቄዎች ጠየቁንና ያው ስልክ አድሬሳችንን ሰጥተን ነበረ። ተደውሎ እናሳውቃቸዋለን ነበር የተባለ። በተባለው መሰረት ተደውሎ 25 ገብተሻል እንኳን ደስ አለሽ ተባልኩኝ። ያው በተደረገልኝ ጥሪ መሰረት ሄድኩኝ። የተለያዩ ስልጠናዎች ነበሩ በየጊዜው ካቶክ ከቱሪዝም እየመጡ ስለ ቱሪዝም ስለሚያስተምሩ ስለ አዲስ አበባ ከተማ ሲቲ ቱር ነበር አንድ ቀን እና በጣም ደስ ይል ነበር። ከፍተኛ ጉጉት ነበረን ለፕሮግራሙም፣ በጋራም ደግሞ ደስ የሚል ፍቅር ነበረን 25ታችንም። አዎ ደስ ከ125ቶቹ 25 ውስጥ ገብተናል። 25ታችን ነበረን ስልጠናን ስንወስድ የነበረው ለተከታታይ ቀን ሲቲ ቱሩንም ቱሪዝሙንም ሁሉንም አንድ ላይ ነበር 25ታችን ኮርስ ስንሰጥ የነበረው። ጥሩ ፍቅር ነበረ፣ ደስ የሚል ግሩፕ ነበረ። እስቲ እዚህ ውድድር ላይ አንደኛ ወጥተሻል አንቺ። አንደኛ ስለወጣሽ ምንድን ነው ያገኘሽው? ምን ተሸለምሽ? ምን አይነት ነገር አገኘሽ? አንደኛ ስለወጣ ያገኘሁት የ 50,000 ብር የገንዘብ ሽልማት ነበረው። ዛምቢያ የጉብኝት ጉዞ ነበረው። ያው የጉብኝቱ ጉዞ ብዙ
እንትን አላለም ምክንያቱም በነሱ አካል አንዳንድ እንቅስቃሴዎች ነበረባቸው አልተከሄደም በኔ በነሱ ምክንያት ሆኖ ጉዞ ላይ ገና ነኝ እጄ ላይ ያየደረሰ ነገር የለም ይሄ ዛምቢያ ጉዞ ያው አል ያለልኩበትማ ብሩ 50ሺ ግን ደርሶሻል ያው የሚቆረጥ ተቆርጦ ደርሶኛል 50ሺ ማለት ነው ሩሽ ከፍተኛ ሽልማት ነበረ ከአዲስ አበባ እንግዲህ ይሄ አዲስ አበባ 125ኛ አመቷን ስታከብር ያዘጋጀችው የቁንጅና ውድድር ከዚህ ቀደም ተካሂዶ ያውቃል ከዚህ ቀደም አልተካሄደም የመጀመሪያ ነው ያው እስከዛሬም ደግሞ እንደነበረ ቁንጅና አንድ አመት አይደለም 25 አመቷን ስታከብር ነው ከዚህ 25 አመት በኋላ ነው ክብሬ እንግዲህ እንትን እምለው አንድ አመት አይደለም እንደዛ ነው እንግዲህ ከተነገረኝ እንግዲህ ለ25 አመታት ወይዘሪት አዲስ አበባ ሆነሽ የምትቀጥይ ከሆነ ስለ አዲስ አበባ በርከት ያሉ ነገሮችን ማሰብ አለብሽ ይመስለኛል እንግዲህ ከዚህ መካከል እኔ እንኳን ዛሬ የተሞን አዲስ ፕሮግራም ትኩረት ያሳበው ያኔ ውድድሩን ስታሸንፊ ወይዘሪት አዲስ አበባ ሆኜ በመረጥ አዲስ አበባን አጸዳለሁ የሚል ቃል ገብተሽ ነበርና ምንድን ነበር መነሻሽ በጣም በሚገርምሽ ሁኔታ ኢዲኤ አዲስ አበባ ተወላጅ ነኝ አዲስ አበባ እንደ አዲስ አበባ ነታ ሁልጊዜ ያመኛል ባህር ዳርን ሐዋሳን አይቻለሁ ከነሱ የቀደምን በስልጣኔ በብዙም ነገር ግን የአዲስ አበባ ጽዳት ላይ በመታዩ ትኩረት በብዙም ቅስቀሳ እነሱ ይበልጣሉ ከኛ ያለውና ሁልጊዜ ያመኛል በየታክሲ ተራው ብትሄጂ በየመንገዱ በጣም የሚቆጠር ቦታ ነው ንጹህ ልትያት የምትችዩና ለምንድነው እንደዛ ምናረገው በጣም ሰልጥነናል ብዙ ቴክኖሎጂኛ ጋን ያለው ግን በዛ ነገር ስንጠቀምበት አይታየም እዚህ ናፕኪን ተጠቅመን በየሜዳ ላይ ነው ሙዝ በልተን ውሃ የተለያየ ነገር በየመንገዱ ላይ ደግሞ ለታክሲ አካባቢዎች የሚያበስሉ ሰዎች አሉ ለታክሲ ረዳትም ለተለያዩ ሰዎች እዛ ያበስላሉ እዛው ይጠቀማሉ እዛው ይጸዳዳሉና ያለው ነገር በጣም ያማል በየታክሲ ተራ ቦታ ያለው ነገር በጣም የሚከብድ ነው አሁን ራሱ በቀደም መገናኛ በማጸዳ ሰዓት የቱ ጋር ዳስ ጥለን የተወሰነ የሙዚቃ ዝግጅት ነበረ ምናረግበት ቦታ ነው ያጣ ነው እና ተራስ ከባሮች ዲያስፖራውና ታች አዎ እና ተራስ ከባሮች ራሱ ተደጋጋሚ በዚህ ዙሪያ ላይ ከመንግስት አካላቶች ጋር ደብዳቤ አስገብተን ነበረ ግን ምንም መፍትሄ ልናገኝ አልቻልንም ነው የሚሉትና ላፍታ መቆም አትችይም በጣም ነው የሚያመውና ይሄ ነገር እስከ መቼ ነው የሚቀጥለው ስላሽነፍኩ ብቻ አይደለም እንደ አንድ ዜጋ ራሱ ተሰሚ እኔ ምን ያደረኩ ነው ገባሽ እኔ ነኝ አንደኛ ለመቆሸሹ ምክንያት ለማጽዳቱ ምክንያት እኔ ስል ደግሞ ያም እኔ ያለከ ሄደ ሁላችንም ለውጥ እናመጣለን ትልቁ ችግራችን የግንዛቤው ስራ ነው አለማወቁ ነው ምክንያቱም እዛው እየተጸዳደን እዛው ምን በላም ከሆነ ከባድ የግንዛቤ እጥረት አለብን ብዬ ነው ማስበውና ይሄን ነገር ባይ ይሄ ጉርላላ ብዬ ነው ትልቅ ስራ መስራት የምፈልገው አዎ እና በገባሁትም ቃል መሰረት ሶስት ተከታታይ ቀናቶችን እንትን ብዬ በመገናኛ ቤካ ክፍለ ከተማ በአዲስ ክፍለ ከተማ በቦሌ ክፍለ ከተማ በሶስቱ ጋር ከፍተኛ የግንዛቤ ስራ ሰርቻለሁ ከአዲስ አበባ ወጣቶች ማህበር ጋር በመሆን ማለት ነው ተከስተዳመናው ኩላብረክርከ ስንተ ዓለም ኑሪን እየተውለበለብሽ እንዳልሽኝ ከሆነ ከወጣቶች ማህበር ጋር ተባብሬ ነው ይሄንን ነገር ያደረኩት ብለሽኛል እስቲ ምን ያህል ሰው ግን ማሳተፍ ይችላል እሺ ያ በመጀመሪያ ለማሰገንም ፈልገው ወጣት ማህበሩን ያዲስ አበባ ወጣቶች ማህበር ይሄንን አይዲያ ይዤ በመነግራቸው ሰዓት ደስተኛ ሆኖ ነው የተባበሩኝና በየካ ክፍለ ከተማ የየካ ክፍለ ከተማ ወጣት ማህበርና ያ ወረዳ መስተዳደር ወደ 200 ወጣትና እዛ ያሉ እናቶች በዚህ በጽዳት ስራ ላይ ተሰማሩ እስከ ማቴሪያላቸው ሰጥተውኛል ከዛ ባሻገር የካ ክፍለ ከተማ የካተራራ ትምህርት ቤት እንደዛ ትምህርት ቤቱም የተወሰነ ተማሪ ሰጥተውኛል ያ ወደዛ አካባቢ የነበረው በጽዳቱ ዙሪያ የነበረው 300 ይሆናሉ በማጽዳትና ጋሻ በራ ሞላ በዚሁ ላይ በክብር እንግድነት ተገኝቶልኛል እስከ ባለቤቱ በዚህ አጋጣሚ በጣም ነው ማመሰግነው ከመክፈቻው እስከ መዝጊያው ከጎኔ ነበር አመሰግናለሁ እና በዙሪያው በዛ አካባቢ የነበረው ወደ 2000 በጣም ብዙ ሰው የመቆጣጠር ብቃት ነበረ ምክንያቱም ሙዚቃ ነበረ የቂርቆስ ክፍለ ከተማ ተወዛዋዦች ነበሩ ያ ሰውን እያዝናና ስታስተምሪው ብዙ ሰው ነበረ ወደ 2000 አካባቢ ምናምን ሰው የሚያህል ሰው ተገኝቶ ነበር በየካ ማለት ነው በቦሌ መዝጊያውም ላይ ደግሞ እንደዛው የቦሌ ክፍለ ከተማ ወጣቶች ማህበርና አስተዳደሮቹ የቦሌ ክፍለ ከተማና የቦሌ ተራ አስከባሪዎች
በከፍተኛ እንቅስቃሴ ነበሩ ማህበሩ በጠቅላላ የተራስ ካባሪዎች እዛም የነበሩ ረዳቶች ምናምኖች ከፍተኛ እንቅስቃሴ ያደረ የታክሲ ረዳቶች ከፍተኛ እንቅስቃሴ አድርገውልኛል በጠቅላላ ቢያንስ የሁሉንም በትደምር ወደ 8000 ሰው ፕሮግራሙ ላይ ተሳትፎ አድርጓል ትምህርት አድርጓል የሚያልፈውን ቆሞ ያዳምጥ ነበር ታክሲም ይዘውም ቆሞ ሐሳብ ወደኛ እንትን ያደርግ ነበር ጥሩ ምክር ይሰጡን ነበር ደስተኛዎች ነበሩና ወደ 8000 ሰው ጠቅላላ ተሳትፏል ማለት ይቻላል በቋሚነት ደግሞ የጽዳት ዘመቻውን ሁሌም እንዲያስቀጥሉት የያዙትን መጥረጊያ ለቦሌ ተራ አስከባሪዎች እንዲያስረክቡልኝ ሚስ አዲስ አበባ አይናለም ግርባሳ ወጣት እስማኤል እንድሪስ የቦሌ ክፍለ ከተማ ወጣት ማህበር ሰብሳቢ ስለዚህ ይህ የጽዳት እንቅስቃሴ ላይ ማጽዳት ብቻ ሳይሆን ህብረተሰቡንም የመቀስቀስ ስራ አብሮ እየተሰራ ነበር ነው የምትይኝ ተመልካቾች የሰሞኑን አዲስ ዝግጅት የአዲስ አበባ ጽዳትን በተመለከተ እየተደረጉ ስላሉት እንቅስቃሴዎች እያደረሳችሁ ያለው መረጃ ይቀጥላል ከረፍት በኋላ ደግሞ ተመልሰን እንደዚሁ ጥቂት መረጃዎችን ወደ እናንተ እናደርሳለን ጠብቁን